እንግዲህ ትናንት ልደቱ እንደሆነ እናውቃለን። ስለዚህ ጓደኞቹ በተገኙበት በደማቅ ተከብሯል ማለት ነው። ብሩክ በድጋሚ እንኳን ተወለድክ መልካም ልደት እያልኩኝ ዛሬ እንግዲህ ስብስብ ብሎ በመጡት በምር ብሎባቸው ሀይሚ፣ ብሩክ እንዲሁም ሀሰን ሁላቸውም ማለት ነው እንዲሁም ስብስብ ብለው እነ አላዛር ሁላ መጥተዋል ማለት ነው። በጣም ደስ ነው። እንግዲህ የብሩክ ልደት በጣም በደመቀ ሁኔታ እንደተከበረ ትናንትና በቲክቶክ ላይ በውጭ ሀገር የሚኖሩ የሚያደንቋቸው የሚወዷቸውም በጣም በጣም አጀብ በሚያስብል ምርጥ የሆነ ፕሮግራም አዘጋጅተው ኬክ ሲቆርሱላቸው ነበር። ዛሬ እንግዲህ በብሩክ ቤት ጠብቁን ብለዋል ማለት ነው። በጣም ደስ ይላል። እንግዲህ በጣም ምር ብሎባቸው መጥተዋል ማለት ነው። እንግዲህ በትናንትናዋ ቀን ነው እንግዲህ ብሩክ ማለት ነው የተወለደ። መልካም ልደት እያልን ማለት ነው በትናንትናዋ ቀን ስላችሁ እንግዲህ ያው የተወለደበት ቀን ማለት ነው። ትናንትና የተወለደን እያልኩ እንዳይመስላችሁ ለማለት ፈልጌ ነው። እንግዲህ ሁላቸውም እምር ብሎባቸዋል። እንግዲህ ባለፈው ሀይሚ ፕራንክ ያደረገቻት ልጅ መታለች ማለት ነው። ማያዩ የምትባለው አብረው እንደሚሰሩም ባለፈው አስታውሳና ነበር። ስለዚህ አብራ ከች ብላለች። ያው ብዙዎቻቸው አብረው አሉ። እውነት ለመናገር እነ ሙቪ ሁላ ብዙ ጓደኞቹ አሉ እና በደማቅ ሁኔታ እንደተከበረለት ተስፋ እናደርጋለን። ቪዲዮን በጉጉት እንጠብቃለን ማለት ነው። ሰላም ቤተሰብ፣ እንዴት ናችኋለሁ? ሰላማችሁ ብዛ በያላችሁበት እያልኩ በአዲስ ቪዲዮ ከች ብያለሁ ማለት ነው። እንግዲህ ለብሩክና ለዚህ መልካም ሰው እንዲሁም ለሀይሚዬ ልደቱን አክብረውለታል ማለት ነው። ሀይሚ እንግዲህ ትናንት ሊብ ላይ አይታችኋት ከሆነ እጅግ በጣም ደስ ብሎኛል፣ በዚህ ልክን ያልጠበኩም ነበረ፣ በደማቅ ነው ያከበራችሁለት እያለች ላይብ ላይ ስትናገር ነበር። እና ያው እንግዲህ ላይቭ ላይ የነበረውን ቪዲዮ ማስገባት አይቻልም፣ ምክንያቱም ያው ዩቱብን ታውቁታላችሁ። እና አንዳንድ የቲክቶክ ቪዲዮ ስናስገባ ያው ይልካል ብዙ ነገር። እና ስለዚህ ትናንትናም እንዲሁ በፎቶ እንኳን ተወለድክ ብለናል ማለት ነው። ዛሬ ደግሞ ራሳቸው ቪዲዮ ይለቁልናል። ትናንት ብዬ ነበር፣ ዛሬ ያው ቪዲዮ አልተለቀቀም፣ ግን በቲክቶክ ላይ በጣም በሚያምር ሁኔታ ተከብሮ አይተናል። ስለዚህ ነገ ቪዲዮ ይለቃሉ ብዬ ነበር። ለዛሬ ግምት የሚያው ትክክል ነው ማለት ነው። ዛሬ ጠብቁን ብለው መጥተዋል ማለት ነው። እንግዲህ ሀሰን ነው እንግዲህ ያበሰረን የብሩክ ልደት መቼ እንደነበረ። በቀደም ብሩክን ብራንክ አድርጎ አስጨንቆ በዚሁም የእሱ ልደት መሆኑን ነግሮን ነበር እና ትናንትና እውነት ለመናገር የብሩክ ጓደኞች የተባሉ በሙሉ ፎቶውን ሸር በማድረግ እንኳን ተወለድክ እንኳን ተወለድክ፣ ወይኔ የሰው መውደድ ይስጣችሁ። የእውነት ጠቅላላ ዩቱቡ ማለት ነው የእሱ ፎቶግራፍ ነው ሲፖስት የነበረው እና እንኳን ተወለድክልን፣ በቃ መልካም ምኞታቸውን የሚገልጹ ብዙዎቹ ነበሩ እና የሰው መውደድ ይስጣችሁ የሚባለው ትልቅ ምርቃት ነው እውነት ለመናገር እና ብሩክ ደግሞ ታቅቷላችሁ፣ በቤተሰብ የተመረቀ በቃ ቤተሰቡን የሚያከብር ያኔ ቤተሰቡን የማያከብር ሰው አለ ብዬ አላስብም በአብዛኛው። ግን የብሩክ ደግሞ ለየት ያለ ነው እና ብዙዎቻችን መልካም ምኞታችን ትናንት ስንገልጽ ነበረ። እንግዲህ ብሩክዬ በድጋሚ መልካም ልደት እያልን እንግዲህ በሚቀጥለው ዓመት ደግሞ ከሀይሚ ጋር አንዱ ናችሁ ተሳስራችሁ ተጋብታችሁ ሊጋቡ እስከ ዛሬ ዓመት አላቅም ፈጣሪ ያውቃል። እና ብቻ ግን አንዱ ናችሁ በተለየ ደስ በሚል ከዚህ በበለጠ ይከበርለታል ብዬ አስባለሁ ማለት ነው። እና የዛሬውም አሪፍ ይሆናል ብዬ አስባለሁ። በፎቶ ስናየው አሪፍ ነው በጣም። እንግዲህ በኋላ ላይ ደግሞ ቪዲዮው 6 ሰዓት ላይ ይለቀቃል ማለት ነው፣ በኢትዮጵያ 12 ሰዓት ማለት ነው ከምሽቱ፣ እንግዲህ በእኛ ደግሞ 6 ሰዓት ማለት ነው በውጭ ዓለም። ስለዚህ እንጠብቃለን። ብቻ ግን ትናንት ራሱ ላይቭ ላይ እያየው ነበርና በስማ ማዕት ኬክ ሆን የተቀረጸ የተቆረሰለት በጣም በስሙ አሰርተው በቃል አይደለም። እኔ እንጃ ምንም ይሁን ምን ሀብት ያልቃል፣ የማያልቅ ግን የሰው ፍቅር ነው። የእውነት ነው የምላችሁ፣ ሀብት ያልቃል፣ ሰው ያገኛል ያጣል፣
የማያልቅ ግን ትልቁ ነገር የሰው ፍቅር ነው እና የሰው መውደድ ይስጣችሁ። እኔ ትናንትና ስገረም ነበረ እና ፌስቡክ እንዳለ ፌስቡክ ብቻም ሳይሆን እንደዚህ በቃ በዩቱብ ጠቅላላ ነው የእሱ ፎቶ ሲዘዋወር የነበረ እና ሁላችንም ብለናል። ግን በጣም በቃ አላደለም ሁሉም ሰው እንደሚወደው እንደሚያከብረው የሰው መውደድ በጣም እንዳለው ብሩክ ግን በትናንትናው ዕለት ራሱ ያስመሰከረበት ጊዜ ነበረ። የዩቱብ ተጨናንቆ ነበረ እና እንዲሁም ደግሞ በውጭ ዓለም የሚኖሩ በማዳም ቤት የሚሰሩም እንዲሁም በውጭ ቀላል አይደለም ያከበሩለት። እውነት ለእናንተ ክብር ይገባቸዋል። እውነቴን ነው የምላችሁ እና እንደዚህ በዚህ ልክ አስበው በስሙ አሰርተው ኬክ ጠብቀው ሊብ ላይ ከምሳ በኋላ ጠብቀው ሊብ ላይ ገብተው እራሳቸው እያስተላለፉ ሊቡን ማለት ነው እና በተራ በተራ እያስገቡ ብሩክን ሀይሚን በየተራ እያስገቡ በቃ ምኞታቸውን ሲገልጹ ነበር እና እውነት የብሩክና የሀይሚ አድናቂዎች እጅግ በጣም የሚገርሙ ናቸው፣ የሚደነቁ ናቸው። ለእናንተ ክብር ይገባቸዋል። እውነቴን ነው የምላችሁ እና በዚህ ልክ ለሰው ልጅ ያላቸው ሁኔታ የሚገርም ነው እና በጣም ነው ያከበሩለት ከሚባለው በላይ ማለት ነው እና እስኪ ደግሞ እንግዲህ ጓደኞቹ በአካል ተገኝተው ያከበሩለት ብዙ ናቸው። እነ ላዛር አሉ፣ እነ ሀሰንም ያው አንድ ላይ ቢሆኑ ብዙዎች ብቻ አሉ እና ስለዚህ ዛሬ ደግሞ ቪዲዮን ማታ ስለሚለቀቅ በብሩክ ቤት ማለት ነው በጉጉት እንጠብቃለን ማለት ነው። ሀይሚዬም እንግዲህ ምር ብሎ መታለች ማለት ነው እና አሁን ክረምት ነው አይደል? ጃኬት ለብሰው ነው የመጡት እና ክረምት ነው አሁን ኢትዮጵያ ላይ እና ብርድም ስለሆነ መሰለኝ እና እንግዲህ በቀደም ያው በተሰራው ፕራንክ ሀሰን ትንሽ ብሩክንም አናዶታል፣ ብዙዎቹም ተናደዋል ማለት ነው። ምንም ማለት አይደለም እንግዲህ ከዚህ በላይ ደግሞ ሀይሚ ፕራንክ ልታደርግ ትችላለች ብዬ አስባለሁ እና ሀሰን ሲል ነበር ለሀይሚም ተዘጋጅቶላታል ሲል ነበር። እንግዲህ ምን አይነት ፕራንክ ሊያዘጋጅላት እንደሆነ አላውቅም ለሀይሚ ማለት ነው እና ብቻ ብዙ እንዳታስጨንቃት ማለት ነው ሀሰን ማለት ነው። ሀሰን እንግዲህ ከማሽቃበጡ ማልሆ ማለት ነው እና በሁለቱም ሳይድ ሆኖ ነው የሚሰራ እኮ ማለት በቃ ጠበቃም ሆኖ እንዲሁም ፕራንክ አድራጊ ማለት ነው። እሱ ግን በጣም የሚገርም ልጅ ነው እና በዚሁ አጋጣሚ ቻናሉም እያደገለት ነው። ቤተሰብ አድርጉት፣ የብሩክ ቤተሰብ፣ የሀይሚ ቤተሰብ በሙሉ ቤተሰብ ብታደርጉት 100 ሺህ በቅርብ ቀን ይገባል ማለት ነው እና ቡታጀራዎች ትለያላችሁ። ብቻ ትለያላችሁ ስላችሁ ለራሳችሁ ያላችሁ በቃ የእርስ በርስ እንዴት ነው መደጋገብ፣ መረዳዳት፣ መዋደድ የአንዱ ደስታ ለአንዱ ደስታ በጣም የተለየ መሆኑን የምታሳዩ ኢቭን እንኳን በቲም ነው የሚሰሩት። አያችሁ ቪዲዮ ሲሰሩ ራሱ ማለት ነው አንድ ሰው ከሰራ ሌላኛው ይጠብቃል። የእሱን ሸር አድርጎ ነገ ነው ያ ሰው የሚፖስት። ስለዚህ በጣም በጣም ማለት ነው እና ሚፍታህ ደግሞ ትናንትና ከዩቱብ ካምፓኒ ተልኮለታል 100 ሺህ ሲገባ ማለት ነው። እንኳን ደስ አለህ ብለናል። በጣም ደስ የሚል ነው። ከስንት ጊዜ በኋላ እንግዲህ መቶለታል እንደ ሁሉም ሰው ማለት ነው እና በጣም ደስ ይላል። የሀይሚ እንግዲህ ባህር ላይ ሆኖ ገና ማዶ ላይ ነው ተብሏል። የሀይሚን በቅርብ ቀን ይመጣል ብዬ አስባለሁ ማለት ነው። 100 ሺህ ስለገባች ይመጣላታል ለሀይሚ።